እንዲሁ አይተን የወንድ ጫማ ነው ሲጫማ ነው ምን ለው ነገር አለ። በተለይ ደግሞ በጣም ትልቅ ታኮ ያላችሁ ከፍ ያለ ታኮ ያላችሁ ጫማ ወይም ሃይ ሂል ጫማዎች ከሱ ጋር በተያያዘ ነገር ነው ምናነሳው። ይሄ እንግዲህ ሰው ልጅ ጫማ ማድረግ ከጀመረበት ጀምሮ ይሄ ጫማ ባህል ከጊዜ ወደ ጊዜ የተቀያየረ ነው የመጣው። ይሄ ታኮ ጫማ የማድረግ ነገር የተፈጠረው በ10ኛው ክፍለ ዘመን እንደሆነ ይነገራል። በአሁኗ ኢራን ወይም በፐርሺያ ማለት ነው በያኔዋ። ከዛ በኋላ ያ ወደ አውሮፓ ለመሻገር ብዙ መቶ አመታት ፈጅቷል። መጀመሪያም ግን ያደረጉት የነበሩት ወንዶች ናቸው። አሁንም የድሮ ፊልሞች ላይ እናያለን ወንዶች እንደዚህ አይነት ጫማዎች አድርገው። ያኔ ምክንያቱ የነበረው አብዛኞቹ ወንዶች በቃ ጉዟቸው በፈረስ ስለሆነ የፈረሱን መርገጫ በደንብ ቆንጥጦ እንዲይዝላቸው ታኮ ጫማው ያንን ነበር ያደርጉ የነበረው። በ16ኛው ክፍለ ዘመን በፈረንሳይ፣ በኔዘርላንድስ እና በዛ አካባቢ በምዕራብ አውሮፓ ባሉ አገራት ላይ ያንን ማድረግ በጣም የተለመደ ነበረ። ሴቶች ግን ብዙም ያንን አያደርጉትም። ወንዶቹ በኋላ ላይ የክብር ማሳያ ነገር፣ በተለይ ነገስታቱ ከፍ ከፍ ያሉ ቦታዎች ላይ ያሉት ናቸው እንደዛ የሚያደርጉት። እንዲሁም ደግሞ ከፍ ብሎም ለመታየት ከወንዶች መሀል በቃ ረዘም ብሎ ለመታየትም ነገስታቱም እነዚህን ይጠቀሙባቸው ነበር። እስከዛ ድረስ ሴቶች ፍላት በሆነ ምንም ታኮ በሌለው ጫማ ነበረ ጫሙ የነበረው። በኋላ ግን በ17ኛው ክፍለ ዘመን አዳዲስ ባህሎች መታየት ጀመሩ። በተለይ ሴቶች ይሄ የወንዶችን ነገር አድርጎ የመታየት ነገር በቃ እነሱም የወንዶቹን ባርኔጣዎች የማድረግ ከባሎቻቸው ቁም ሳጥኖች ላይ የተለያዩ እቃዎችን መውሰድ መሳሪያዎችን የሚታጠቁ መሳሪያዎችን እያደረጉ የሆነ ለመታየት የመፈለግ ነገር በተለይ በአውሮፓ መታየት ጀመረና ጎን ለጎን ጫማዎቹንም ማድረግ ጀመሩ። እነዛ ታኮዎች ማድረግ ጀመሩ። በ50ና በ60 ዓመታት ውስጥ ነው ባህሉ በደንብ ወደ ሴቶች የገባው። ግን ትችቶች ነበሩ። አንደኛ ብዙ ሴቶች ጉዳት ይደርስባቸው ነበር። ጫማዎቹ ለመሄድ ማያመቹ ነበሩ። እየወደቁ የሚጎዱ ነበሩ። ጽንስ የሚጨናግፍባቸው ነበሩ። ጉዳት እየደረሰባቸው ጫማ ሰሪዎች ታኮ አካባቢ ለመራመድ እንዲመች እያደረጉ ለሴቶች፣ ምክንያቱም ወንዶቹ ያንን ያደርጉታል እንጂ ብዙ ጊዜ ይጋለቡበታል። ሴቶቹ ደግሞ መንገድ እየሄዱበት ነው፣ ምቹ አልነበረም። ስለዚህ እየቆረጡ ለእነሱ እንደሚመች አድርገው ማስተካከል ጀመሩ። ከዛ በኋላ ነው በ18ኛው ክፍለ ዘመን አካባቢ እየተሻሻሉ የመጡት እነዚህ የታኮ ጫማዎች አሰራር። ከዛ በኋላ ይሄ በ20ኛው ክፍለ ዘመን መጀመሪያ፣ በተለይ ደግሞ ይሄ የዘመናዊ አኗኗር ሲመጣ ሰረገላዎች መሰራት፣ ፈረስ መጋለብ ያን ያህል አስፈላጊ ያልሆነበት ጊዜ ደግሞ መጣ። ስለዚህ ያንን ወንዶቹም ታኮ ጫማውን የመቀነስ ነገር፣ ከዛ ደግሞ መደብ ክፍፍሉ በቃ የተወሰነውን ለሴቶቹ እንቶ እና እኛ የራሳችን ነገር በሌላ ነገር ነው መለየት ያለብን የሚል ነገር መጣ። በኋላ ብዙዎቹ ሴቶች ያንን የማድረግ ለሴቶች ብሎ የመተው ነገር የመጣው በኋላ ነው፣ በ19ኛው ክፍለ ዘመን ነው። ኢትዮጵካሊ